አሜሪካ በኢትዮጵያ የተካሄደ ያለው ጦርነት በሰላምና በድርድር እንዲፈታ ያቀረበችውን ቅድመ ሁኔታ ያልተቀበለው የፋሽስቱ አብይ ቡድን ላይ የኢኮኖሚና ሌሎች ማዕቀቦች ለማድረግ የሚያስችል ከወዳጅ ሀገራት ምክክር ማድረጓን አስታወቀች። ፍርቱና ገብሩ ተጨማሪ አላት። ፋሽስቶቹ የሰው ሰራሽ ረሃብ ጦርነት የተከፈተበት የትግራይ ህዝብ ከጊዜ ወደ ጊዜ የበርካታ ሰዎች መሞት እየተለመደ መጥቷል። ከዚህ የሞት ጽዋ ለማምለጥም ህዝቡ ከእንስሳ ኩል ቅጠል መብላት ከጀመረ ሰነባብቷል። ይህን ተከትሎም በርካታ ሰብአዊ እርዳታ ለጋሽ ሀገሮች እያወገዙ ይገኛሉ። ዩናይትድ ስቴትስም በኢትዮጵያ ላለው ቀውስ ምላሽ ለመስጠት የኢኮኖሚ ማዕቀብን መጣልን ጨምሮ ያላትን አማራጮች እየተመለከተች መሆኑ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በሰጡት ማብራሪያ ገልጸዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ህብረት፣ ዩናይትድ ኪንግደም፣ የፈረንሳይ፣ የጀርመን፣ የአውሮፓ ህብረት ባለስልጣናትም በማክሰኞ ዕለት በኢትዮጵያ ዙሪያ አስቸኳይ ውይይትን አካሂደዋል። በዚህ ስብሰባም የግጭቱ ተሳታፊ የሆኑት አካላት በአስቸኳይ የተኩስ አቁም ስምምነት አድርገው ወደ ድርድር እንዲገቡ ጥሪ አቅርበዋል። ይህ የምዕራባውያኑ ጥሪ የተሰማው የኢትዮጵያ ጦር በትግራይ ኃይሎች ላይ በሁሉም ግንባሮች የተቀናጀ ጥቃት መክፈቱን ከገለጹ በኋላ ነው። ተሳታፊዎቹ የሰብአዊ ድጋፍ ሰጪዎችን፣ ዓለም አቀፍ ለጋሾች ለሚያጋጥማቸው ውስብስብ ችግሮችም ፈጣን መፍትሄዎችን ለመፈለግና ለነዚህ ተግዳራቶች ለማለፍ የተለያዩ ዘዴዎችን ከግምት ማስገባት አስፈላጊ መሆኑ ዩኤስኤድ አመላክቷል። ተሳታፊዎቹ በመጪው የአውሮፓ ህብረት የውጭ ጉዳይ ምክር ቤት ስብሰባ የአውሮፓ ህብረት አባል ሀገራት በግጭቱ የሚሳተፉ አካላት ወደ ፖለቲካዊ ድርድር እንዲሸጋገሩ ከስምምነት መድረስ አስፈላጊ ላይ ተወያይተዋል። አንድ ዓመት ሊሞላው የተቃረበው በትግራይ ላይ የተከፈተው የጄኖሳይድ ጦርነት ከስድስት እስከ ሰባት ሚሊዮን የሚገመቱ ሰዎች ለከባድ የምግብ ዋስትና ችግር አጋልጧቸዋል ያለው ዩኤስኤድ ከሁለት ሚሊዮን በላይ ወገኖች ከቀያቸው ተፈናቅለዋል ሲልም ጠቁሟል። በትግራይ የተባባሰና የተስፋፋ የመጣውን ሰብአዊ ቀውስና ያስከተለ ያለውን መጠነ ሰፊ ተጽዕኖ ለመግታት አሜሪካና አጋሮቿ የተለየ መፍትሄ አማራጭ ሊጠቀሙ እንደሚገባ በአሜሪካ ጠሪነት የተካሄደ ከፍተኛ የሚኒስትሮች ስብሰባ አሳሰበም። የለጋሽ ድርጅቶችና ሀገሮች ተወካዮች የኢትዮጵያ መንግስት በትግራይ የስልክ የባንክና ሌሎች መሰረታዊ አገልግሎቶች እንዲከፍት እንዲሁም የአየር ትራንስፖርትና ሁሉም መንገዶች ክፍት ማድረግ እንዳለበት አሳስበዋል። አሜሪካ በትግራይ ጦርነት ከተጀመረበት ጊዜ አንስቶ ለሰብአዊ እርዳታ የሚውል ከ663 ሚሊዮን ዶላር በላይ ድጋፍ ማድረጓንና አሁንም ተጨማሪ 26 ሚሊዮን ዶላር ድጋፍ ለማድረግ መወሰኗን የአሜሪካ ተራድኦ ድርጅት ዳይሬክተር ሳማንታ ፓወር ይፋ አደረጉም። ዳሪስማው ኃይሉ ተጨማሪ አለው። በዓለማችን አስከፊ በተባለለት የሰብአዊ ቀውስ በሚሊዮን የሚቆጠሩ ንጹሐን ዜጎች መከራቸውን በሚያዩበት የሰሜን ኢትዮጵያ ቀውስን በማስመልከት የአሜሪካ ተራድኦ ድርጅት ዩኤስኤድ ዳይሬክተር ሳማንታ ፓወርና የአሜሪካ በአፍሪካ ቀንድ ልዩ ልዑክ አምባሳደር ጄፍሪ ፌልትማን በጋራ በጠሩት የከፍተኛ ሚኒስትሮች ስብሰባ የቡድን ሰባት ሀገሮችና ለሰብአዊ ቀውሶች አፋጣኝ ምላሽ በመስጠት የሚታወቁት ለጋሽ ድርጅቶችን ጨምሮ የካናዳ፣ ዴንማርክ፣ አውሮፓ ህብረት፣ ፊንላንድ፣ ጀርመን፣ አየርላንድ፣ ጣሊያን፣ ጃፓን፣ ኔዘርላንድስ፣ ኖርዌይ፣ ስዊድን፣ እንግሊዝና አሜሪካ በተወካዮቻቸው በኩል ተሳትፈዋል። የስብሰባው ተሳታፊዎች እየተባባሰ የመጣውን የሰብአዊ ሁኔታው እጅጉን እንደሚያሳስባቸው በመግለጽ አፋጣኝ ሰብአዊ እርዳታ ለሚያስፈልጋቸው ተጎጂ ዜጎች ለመድረስ ያላቸውን ቁርጠኝነትም ገልጿል። ስብሰባውን አስመልክተው መግለጫ ያወጡት የአሜሪካ ተራድኦ ድርጅት ዳይሬክተር ሳማንታ ፓወር ከ11 ወራት በላይ በዘለቀው የትግራይ ጦርነት ከ6 እስከ 7 ሚሊዮን የሚገመቱ ዜጎች ለከፋ የምግብ እጦት እንደተጋለጡ ገልጸዋል። በትግራይ ከ2 ሚሊዮን በላይ ዜጎች ከቤት ንብረታቸው ተፈናቅሏል። ከ900 ሺህ በላይ ሰዎች በረሃብ አፋፍ ላይ ይገኛሉ ያለው መግለጫው በትግራይ ያለውን ሁኔታ አስከፊነት ሰዎች ለበርካታ ቀናት ምግብ ባለማግኘታቸው ምክንያት ቅጠላቅጠሎች ለመብላት መገደዳቸውን ተመላክቷል። ለኢትዮጵያ ሰብአዊ እርዳታ የሚውል ድጋፍ በማድረግ አሜሪካ በቀዳሚነት ጠቀሳለች ያለው የሳማንታ ፓወር መግለጫ አሜሪካ ጦርነቱ በትግራይ ከተጀመረበት ጊዜ አንስቶ ከ663 ሚሊዮን ዶላር በላይ ድጋፍ ማድረጓን ገልጸዋል። ለሰብአዊ እርዳታ የሚውል ተጨማሪ 26 ሚሊዮን ዶላር ድጋፍ ለማድረግ መወሰኗንም ይፋ አድርገዋል። አሜሪካ በጦርነቱ ምክንያት ለተጎዱ ሁሉም ኢትዮጵያውያን ሰብአዊ ድጋፏን አጠናክራ ለመቀጠል ቁርጠኛ አቋም እንዳላት በመግለጫው ተመላክቷል። የከፍተኛ ሚኒስትሮች ስብሰባ ተሳታፊዎቹ ውስብስብ ችግሮችን በአፋጣኝ መፍትሄ መስጠት እንደሚያስፈልግ መስማማታቸውን በመግለጫው የተመላከተ ሲሆን እየተባባሰና እየተስፋፋ የመጣውን ሰብአዊ ቀውስና እያስከተለ ያለውን መሰናክል ለመፍታት አሜሪካና አጋሮቿ የተለየ የመፍትሄ አማራጭ ሊጠቀሙ እንደሚገባ ተሳታፊዎቹ አስምረውበታል። በተለይ በቀዳሚነት አፋጣኝ እርምጃ ያስፈልገዋል ያሉት ወደ ትግራይ የሰብአዊ እርዳታ እንዳይገባ በፌዴራል
በፌዴራል መንግስት የሚደረገው ክልከላ ማንሳት እንዲሁም በሁለቱም ተፋላሚ ወገኖች የተኩስ አቁም ስምምነት ማድረግን በተመለከተ የተቀናጀ እርምጃ እንደሚያስፈልገው ተሳታፊዎቹ ጠቁመዋል። የስብሰባው ተሳታፊ የለጋሽ ድርጅቶችና ሀገሮች ተወካዮች የኢትዮጵያ መንግስት በትግራይ የስልክ፣ የባንክና ሌሎች መሰረታዊ አገልግሎቶች እንዲከፍት እንዲሁም የአየር ትራንስፖርትና ሁሉም መንገዶች ክፍት ማድረግ እንዳለበት ተስማምተዋል። በተጨማሪም በፌዴራል መንግስት ከባለፉት 3 ወራት ጀምሮ ወደ ትግራይ እንዳይገቡ የተከለከሉት እንደ ነዳጅ፣ መድኃኒትና የሕክምና ቁሳቁሶች ወደ ትግራይ እንዲገቡም ጥሪ አቅርበዋል። ይህ ባልሆነበት ሁኔታ ግን የእርዳታ ድርጅቶች ስራቸውን ለማቆም ይገደዳሉ፣ ሆስፒታሎችና የጤና ተቋማት ከሕክምና አቅርቦት ውጭ ይሆናሉ ሲሉ አስጠንቅቀዋል። የስብሰባው ተሳታፊዎች የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ሰራተኞች ላይ የወሰነውን ከሀገር የማባረር ውሳኔ እንዳሳዘናቸውና መንግስት ውሳኔውን በድጋሚ እንዲያጤነው በማስገንዘብ የሚሊዮኖች ህይወት ለመታደግ እየተደረገ ያለውን ዓለም አቀፍ የሰብአዊ ርብርብ ጥረት ዋጋ የሚያሳጣ ውሳኔም ብለውታል። በሌላ በኩል ተሳታፊዎቹ በቀጣይ በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን የሚቀርበውን በጦርነት የተፈጸሙትን የሰብአዊ መብት ጥሰቶችን የሚመለከት ሪፖርት መሰረት በማድረግ በተለይ ግድያና ጭፍጨፋ እንዲሁም ጾታዊ ጥቃት በፈጸሙ አካላት ላይ የህግ ተጠያቂነት ማረጋገጥ እንደሚገባ መወያየታቸውን የአሜሪካ ተራድኦ ድርጅት ዳይሬክተር ሳማንታ ፓወር ስብሰባውን አስመልክተው ባወጡት መግለጫ ጠቁመዋል።